ስድስተኛው ሀገራዊ ምርጫ ከዚህ በፊት ከነበሩ ምርጫዎች በተሻለ መልኩ በገለልተኛ ምርጫ ቦርድ የመታየት እድል እንደነበረው እጩ ተወዳዳሪዎች ገልጸዋል። ባለፉት 3 ዓመታት ገለልተኛ ምርጫ ቦርድ እንዲቋቋም የለውጡ መንግስት ያደረገው ጥረት የሚመሰገን ነው ያሉት እጩ ተወዳዳሪዎቹ ምርጫ ቦርድም በአግባቡ ኃላፊነቱን ተወጥቷል ብለዋል። የለውጡ አራማጅ ኃይሎች ተወሰዱ የለውጡ ምርጫዎች ለዚህ ሂደት መሻሻል አስተዋጽኦ አበርክተዋል። የምርጫና የፓርቲ ምዝገባ ህጉ በአገሮዳድ ምሁራን እንዲረቀቅና የፖለቲካ ፓርቲዎችን በርግቁና በነጻነት ሀሳባቸውን እንዲገልጹ የተደረገበት ሂደት አሳታፊ ነበር። የምርጫ ቦርዱን ገለልተኛ ተቋም ለማድረግ እንዲያስችል የቦርዱ አባላት የተሰየሙበት ሂደትም እንዲሁ አሳታፊ ነበር። አገር የምትሰራው በልጆቿ ትብብር ነው። ምርጫ ቦርድ የኢትዮጵያ ተቋም ነው። የሁላችንም አገልጋይ ተቋማችን ነው። በብዙ መመዘኛዎች ነፃ፣ ፍትሃዊ እንዲሁም ዲሞክራሲያዊ ምርጫ ለማድረግ ችለናል። ቅድመ ምርጫም ሆነ ጊዜ ምርጫ አስገራሚ ተግባራት ተከናውነውበታል። የተካሄደው ምርጫ እንደ ቀደምት ምርጫዎች መጠርበር፣ ስርቆት፣ ማባበልና ማስገደድ ያልታየበት ህዝቡ ያለምንም ተጽዕኖ በነፃነት የፈለገውን የመረጠበት ነው ማለት ይቻላል። ኢትዮጵያ አሁን ላይ በውጭም በውስጥም ያሉባትን ተጽዕኖዎች ተቋቁማ ያካሄደችው ምርጫ በቀጣይ ሀገሪቷ የምታካሄዳቸው ምርጫዎች የተሻሉ እንዲሆኑ መሸጋገሪያ የሚሆን ነው ያሉት እጩ ተወዳዳሪዎቹ ምርጫው ወደፊት በሀገሪቷ ዲሞክራሲ ለማስፈን ተስፋ ሰጭ ነውም ብለዋል። በመሆኑም ተፎካካሪ የፖለቲካ ፓርቲዎችም ሆኑ ህብረተሰቡ ይህንን ተስፋ ሰጪ ሂደት አጠናክሮ ለማስቀጠል ኃላፊነቱ የጎላ መሆኑን እጩ ተወዳዳሪዎቹ ገልጸዋል። ከምርጫ ጋር ተያያዙ አለመግባባቶች ተወጥረን በዚህ ክፉ ወቅት የሀገራችን ህልውና በጠላቶቿ እጅ መጣል ይሆንብናል። ኢትዮጵያ ህልውና ተጠብቆ ወደፊት ለብዙ የተሳኩ ምርጫዎች እንድትበቃ በጋራ ቆመን በምናስፈጽማቸው ሀገራዊ አጀንዳዎች ላይ ማተኮር ያለብን ከመቼውም በላይ ዛሬ ነው። ምርጫው እንዲከናወን መደረጉ እንደ ሀገር ዲሞክራሲን ከጽንሰ ሀሳብ ባለፈ በተግባር ማየት የጀመርንበት ምርጫ ነውና ይህ መልካም ጅምር የምንጥለው ሳይሆን ሁላችንም ይዘን በተግባር አጠናክረን ልንቀጥልበት ይገባል። ኢትዮጵያ ወደ ተሻለ ምዕራፍ የምትሸጋገረው በጋራ ነው። ከዚህ በኋላ የፖለቲካ ፓርቲ ሳይሆን የኢትዮጵያ ልብስ እንልበስ። ለፓርቲ ሳይሆን ለኢትዮጵያ እንስራ። ፓርቲያችንን ሳይሆን ኢትዮጵያን እናስቀድም። ኢትዮጵያን ማስቀደም አሸናፊ ያደርገናል። ኢትዮጵያን ወደ ተሻለ ምዕራፍ ለማሸጋገር የተጀመረውን ሂደት መደገፍ አስፈላጊ ስለመሆኑም ተገልጿል። የተወሰዱት እርምጃዎች ብቻ ነፃ፣ ፍትሃዊ፣ ተአማኒና ዲሞክራሲያዊ ምርጫ በፈለግነው ፍጥነት እውን ለማድረግ እንደማያስችለን ትምህርት ቀስመናል። ከዚህ አንጻር በዘመናት ስር የሰደደው የአሸናፊ ተሸናፊ የዜሮ ድምር የፖለቲካ ባህላችን እንዲለወጥ የሚጠብቀን ቀጣይ ትግል ካለፈው የማይተናነስ እንደሚሆን እንገነዘባለን። ዲሞክራሲያዊ ምርጫ አዲስ በሆነባቸውም ኢትዮጵያ ባሉ ሀገራት ቀርቶ በዲሞክራሲ በዳበሩ ሀገራት ውስጥ የሚካሄዱ ምርጫዎች እንከንለሽ አይደሉም። የተለያዩ ጉድለቶች ሊታዩ ይችላሉ። ለመራጭ ተመራጭም ሆነ ለአስመራጭ ቦርድም ቢሆን አዲስ የምርጫ ስርዓት እውን ለማድረግ በተደረገው ጥረት ውስጥ አልፎ አልፎ ከልምድ ማነስና በተለያዩ ምክንያቶች የታዩ ጉድለቶች በሂደት ሊስተካከሉ የሚችሉ መሆናቸው አያጠያይቅም። ከስድስተኛው ሀገራዊ ምርጫ ትምህርት በመቅሰም በቀጣይ በምርጫ ቦርድ የነበሩ ውስንነቶችን ተመልክቶ የተሻለ ተቋም እንዲሆንና ሌሎች ተቋማትንም ገለልተኛ የማድረግ ስራ ሊሰራ ይገባልን ብለዋል እጩ ተወዳዳሪዎቹ። ይሁንና ምርጫ ቦርድ ምርጫውን ለማስፈጸም እስከ ምርጫ ጣቢያ ድረስ የዘረጋው መዋቅሩ እጅግ ሰፊ በመሆኑ ምርጫውን ለማስፈጸም ከተመደበው ጊዜ አንጻር ተቋሙ በፍላጎቱና ባቀደው መልኩ ለመፈጸምና ለመንቀሳቀስ ተቋማዊ ውስንነት ተስተውሎበታል። ሀገሪቷ የጀመረችው ሴቶችን በስፋት በፖለቲካዊ ማሳተፍ ሂደት ተጠናክሮ መቀጠል ያለበት መሆኑም ተገልጿል።